እውነት ብትዘገይ እንጂ አትቀርም ሲባል ሰምተን ይሆናል። እንዲህ ግን ቀን ቆጥራ የደረሰችበትን አጋጣሚ ለማየት አብዛኞቻችን አንታደልም። ይህ እውነት የማይመስል ግን እውነት የሆነ አስደናቂ ታሪክ ነው። ዓለም የተደመመበት፣ የሆሊውድ ፊልም የተሰራበት፣ መላው አሜሪካን ያነጋገረ የሶስት ኢትዮጵያዊ ሴቶችና የገራፊያቸው ታሪክ። ሶስት ታዳጊዎች ወደሚታሰሩበትና የሚመረመሩበት ሲኦል ተወረወሩ። ቀልቤሳ ነገው መርማሪያቸው ሆኖ አገኙት። ይህ ሰው የአዲስ አበባ የቁም ቅዠት የሚል ቅጥያ የወጣለት፣ በመቶዎች የሚቆጠሩ ወጣቶችን እጅግ በሚያሰቅቁ ሁኔታ ያሰቃያቸው፣ ሕይወታቸውንም የቀጠፈባቸው ሰው ነው። ዝናውን የማያውቅ አዲስ አበቤ የለም። አረመኔነቱ ፍርሃት ያልፈጠረበት ታጋይም የለም። እኚህ ሕፃናት ለዚህ የደም ጥማት ያቃጠለው ሥጋ ለበሰ ሰይጣን ተላልፈው ተሰጡ። ውድ የአዲስ አገልግል ተቋዳሾች፣ ዛሬ በልጅነታቸው አስሮ ያሰቃያቸውን አረመኔ በአሜሪካ የተበቀሉትን ሦስት ጀግና ኢትዮጵያዊ ሴቶች አስደናቂ ታሪክ ይዘንላችሁ መጥተናል። አብራችሁን ቆዩ። ሞት የማይለመድ እንግዳ ነው በሚሉት ኢትዮጵያውያን ዘንድ ሞትና ዋይታ የዕለት ተዕለት መደበኛ ውሎ እየሆኑና እየተለመዱ መጥተዋል። ለመግደልና ለመገደል መፈክርና ጥይት ታጥቆ የሚወጣው ወጣት ቁጥር ከዕለት ዕለት እየጨመረ ነው። ወጣቱ ሕዝባዊ መንግሥት እንዲቋቋም ይታገላል። ሕዝባዊ መንግሥት አድርጎ ራሱን መቁጠር የጀመረው ወታደራዊ መንግሥትም ወጣቱን እያሳደደ ሥቃይና ሞት ይግታል። ወጣቱ የነብር ጣቱ የያዘውን አልለቅ ብሎ ትግሉን ከግብ ለማድረስ በየዕለቱ አዳዲስ አባላትን እየመለመለና እያሰለጠነ በሚሊተሪም ሆነ በሎጂስቲክ እየፈረጠመውን የሀገራቸውን መንግሥት ያንገዳግደዋል። ባለሥልጣናት በየቢሮአቸውና በየደጃቸው ተገድለው ይገኛሉ። ራሳቸው ኮሎኔል መንግሥቱ ተደጋጋሚ ሙከራዎች እየተደረጉባቸው ተርፈዋል። ትላልቅ ሰዎች እግዞታቸውን ያሰማሉ። ልጆቻቸውን በዚህ መንግሥት የተነጠቁ ሌሎች ደግሞ አፎቻቸውን በነጠላዎቻቸው እየሸፈኑ አብዮተኛ ወጣቶቹን ጎሽ ይላሉ። ብዙ ማታዎች አዲስ አበባ እሳት እየዘነበባት፣ ተኩስና ሰቆቃ እየጮኸባት፣ አረር አፍኗትና ደም እየፈሰሰባት ታነጋለች። ጠዋት እዚህም እዛም የወጣቶች ሬሳ ወድቆ ደም በየቦታው ተረጭቶ ሕዝቡን ይጠብቃል። ኢትዮጵያ ደሟ መሯል። መንግሥትና ሕዝቡ ውስጥ ክፉ የመገዳደል ወረርሽኝ የገባ ይመስላል። መንግሥት እኚህን ነውጠኛ ወጣቶች ለማስታገስ ያቆማቸው አብዮት ጠባቂዎች ክፋትን እንደ ክብር ተከናንበውት የሚዞሩ፣ ጭካኔያቸው ለአእምሮ የሚከብድ፣ ሥራቸው ሁሉ የመንደር ዱርዬ አይነት ሥርዓት አልበኝነት ያለበት ነው። እንዲህ ባሉት የምጥ ጊዜያት በአንዱ የተቀጣጠለው ወኔ ምጢጢ ልባቸውን ስቧቸው የኮሌጅ ተማሪውን ሰላማዊ የተቃውሞ ሰልፍ ተከትለው የገቡት ሦስት ጓደኛ ማቾች እየተሳሳቁና እየተጨዋወቱ ወጣቱ የሚያስተጋባውን መፈክር ተቀብለው እያስተጋቡ ውለው ሰልፉ በመንግሥት ኃይል ሲበተንና ሰልፈኛው ሕይወቱን ለማዳን ሲሯሯጥ እኚህ ሦስት በ14ና በ15 ዓመት ዕድሜ ክልል የሚገኙ ታዳጊዎችም አምልጠው ወደ ሰፈራቸው አመሩ። ትግል እምብዛም የማይገባቸው ከቤተሰቦቻቸውና ከአካባቢው ሰው ማጉረምረም በቀር ፖለቲካውም ያልዘለቃቸው የወቅቱን መንፈስ ብቻ ተከትለው ግቡና አካሄዱን ባልያዙት ድርጅት ተመልምለው ሰልፍ ማዳመቅና የማያውቁትን መልእክቶች ማቀባበል የጀመሩት ሦስቱ ጓደኛ ማቾች እጅጋየሁ ደምሴ፣ ኤልሳቤት ታዬና ሂሩት አበበም የአብዮት ጥበቃዎች ዓይን ውስጥ ገቡ። እኚህ ከአደጋ ያመለጡ የመሰላቸው ሦስቱ ጓደኛሞች የሰሙትን የትግል መዝሙር እያቀነቀኑና ለቤተሰቦቻቸው የየት ነበራችሁ ቁጣ ምን እንደሚመልሱ እያቀዱ ወደ ቤቶቻቸው አመሩ። ሰልፍ መካሄዱን እየሰሙና የልጆቻቸው አለመግባት ስጋት የፈጠረባቸው ቤተሰቦቻቸው ተሰብስበው ወጥተው መንደሪቷን በጭንቅ ወጥረዋታል። ገና የእናት ቁንጥጫና የአባት ልምጫ ከባዱ ቅጣት የሚመስላቸው ታዳጊዎች በፍርሃት እየራዱ ወደየቤተሰቦቻቸው ተቀላቀሉ። አመሻሹ በድንጋጤና በእፎይታ መሃል ሆኖ አለፈ። ሌሊት ላይ ፖለቲከኛው ቆሪጥ የለመደውን ደም ሊቀማምስ ወጥቶ ሲንቆራጠጥ፣ ገዳይና ተገዳይም ሲራኮቱበት የታዳጊዋ የኤልሳቤት ቤተሰቦች በር በአብዮት ጠባቂዎች ተደበደበ። ቤተሰቡ ተደናግጦ ተነሳ። ኤልሳቤት ዓይኖቿን እያሻሸች ከሩቅ የሚመጣ የሚመስላትን ድምፅ ለማጣራት ተነስታ አልጋዋ ላይ ተቀመጠች።
የኤልሳ አባት ስጋት ሰውነቱን እየወረረው ትግስት የለሾቹ አብዮት ጠባቂዎች ሊሰብሩት የሚታገሉትን በር ከፈተላቸው። የሕግ ሰዎች ተብዬዎቹ ወደ ቤቱ ገቡና ኤልሳንና ትንሽ እህቷን እየጎተቱ ወጡ። ሁለቱ ታዳጊዎች አለቀሱ። እናትና አባት ልጆቻቸውን ለማስጣል ከልመና እስከ ትግልና ጩኸት የቻሉትን ሁሉ አደረጉ፣ ግን አልቻሉም። አብዮት ጠባቂዎቹ በሰደፍ እየመቱ መሬት ዘረረዋቸው ወጡ። ከሞት ተረፈችልን ያሏት ተርፋ ስትመጣላቸው በእልልታ የተቀበሏት ልጃቸው ከነትንሽ እህቷ ዓይናቸው ፊት ለፊት እንደ ወንጀለኛ በአብዮት ጠባቂ ፈርጣማ መዳፎች ጸጉሯ ተጨምድዶ ስትወጣ ማየት የማይጋፉት ዕጣ ሆነባቸው። እኚህ የአብዮት ጠባቂዎች እንደ ኤልሳ ቤት ሁሉ የጓደኞቿን ቤትም በሌሊት ሰብረው ሊያመልጡ ቢሞክሩም አሳደው እጅጋየውንና ሂሩትንም ወሰዷቸው። ኤልሳቤትን አጥብቃ ከያዘቻት ትንሽ እህቷ ላይ አዩአት። ከዛ በኋላ ይህች ትንሽ ልጅ በአብዮት ጠባቂዎቹ ተገድላ መሞቷ ተሰማ። ኤልሳቤትና ጓደኞቿ ግን ወደሚጠብቃቸው ሲኦል ተወሰዱ። እኚህ ወጣቶች የሚታሰሩበትና የሚመረመሩበት ቦታ ሲደርሱ ቀልቤሳ ነገው መርማሪያቸው ሆኖ አገኙት። ይህ ሰው የአዲስ አበባ የቁም ቅዠት የሚል ቅጥያ የወጣለት በመቶዎች የሚቆጠሩ ወጣቶችን ለማሰብ የሚከብድ ስቃይ ያሰቃያቸው ሕይወታቸውንም የቀጠፈባቸው ሰው ነው። ዝናውን የማያውቅ አዲስ አበቤ የለም። አረመኔነቱ ፍርሃት ያልፈጠረበት ታጋይም የለም። እኚህ ሕፃናት ለዚህ የደም ጥማት ያቃጠለው ሥጋ ለበሰ ሰይጣን ተላልፈው ተሰጡ። በቀልቤሳ ነገው እጅ ገብቶ ሞትን ሳይመኙ መውጣት አይታሰብም። የነ ኤልሳቤት ሕፃን መሆንም እንኳን ይህን አልቀየረውም። ታዳጊዎቹ ተራ በተራ እየገቡ ተጠየቁ። የሚያውቁትን ሁሉ አንጠፍጥፈው ቢናገሩም የሚያውቁት ሁሉም የሚያውቀውን በመሆኑና የድርጅቱን አንዲትም ምስጢር ሊነግሩት ባለመቻላቸው ራሳቸውን እስኪስቱ ተገረፉና ወደ መቆያቸው ተወረወሩ። በዛ የታሰሩት ብዙሃኑ የኢሃፓ ታጋዮች ወኔያቸው በከፋው ድብደባና ስቃይ ያልተሰበረባቸው ናቸው። በቦታው ሁሌም የሰቆቃ ድምፅ ይሰማል። ተረኛዋ ሴት እየተጎተተች እየገባች ሥጋዋን በሚፈተፍት ሽቦ በተሰገሰገበት አለንጋ ተዘግዝቃ ትገረፋለች። ጥፍሯ ይነቀላል። አጥንቷ ተሰባብሮ ሰውነቷ ደም ለብሶ ራሷን በሳተችበት ወይ በሕይወትና በሞት መካከል ሆና እያቃሰተች ጠባቂዎቹ እየጎተቱ አምጥተው መቆያ ቤት ውስጥ ቀዝቃዛው ሲሚንቶ ላይ ዘርረዋት ይሄዳሉ። በእርጉሞቹ ጠባቂዎች የሚደፈሩም ጥቂት አይደሉም። እጅግ ጥቂቶቹ ስቃዩ ሲበዛባቸው ጥቂቶቹ ምስጢር ያወጣሉ። ሌሎች ራሳቸውን ሊያጠፉ ሲሞክሩ እየተያዙ ተጨማሪ መራር ቅጣት ይጨመርላቸዋል። ከዚህ በኋላ እንደማያስፈልጉ ያመኑባቸውን ደግሞ እየወሰዱ ይረሽኗቸዋል። ታዳጊዎቹ እነ ኤልሳ ከደረሰባቸው ከባድ ግርፊያ ለማገገም ቀላል አልሆነላቸውም። የቁም ቅዠታቸው ቀልቤሳም በዚህ አልማራቸውም። በነገታው ዳግም ወደ ምርመራ ክፍል አስገባቸው። ያ ክፍል የብዙ ወጣት ደምና እንባ ይጮህበታል። ሕፃናቱ እየተንቀጠቀጡና እያለቀሱ ምንም እንደማያውቁ ቢናገሩም ሰሚ አልነበራቸውም። ቀልቤሳ ጥላቻ በሚሰማበት ድምፁ እየጮኸ በጥያቄና በግርፊያ ያጣድፋቸዋል። ስስ ሥጋቸው ተፈትፍቶ አጥንታቸው እየተጋለጠ ደማቸው በብዛት ፈሶና ስቃዩን መቋቋም አቅቷቸው ራሳቸውን ሲስቱ ወደ ቀዝቃዛው መቆያቸው ያስወረውራቸዋል። ስቃዩ ልክ አልነበረውም። ከዚህ ሲኦል የሚታደጋቸው ማንም እንደማይኖር አምነው ሞታቸው እንዲፈጥንላቸው አምላካቸውን እየለመኑ ነው። የኋላ ኋላ ግን እኚህ ሕፃናት እውነታቸውና ዕድላቸው ከዚህ ነፍሰ በላ ሰው አድኗቸው ወደ የቤተሰቦቻቸው ተቀላቀሉ። በእነዚህ አረመኔዎች ዳግም ከመያዝም አምልጠው ወደ አሜሪካ ተሰደዱ። ከቤተሰባቸው ተነጥለው እንግዳ በሆነባቸው ከተማ የደረሰባቸውን የአካልና የሥነ ልቦና ሥቃይ እያስታመሙ ኑሮን ተያያዙት። ከብዙ ዓመታት በኋላ ግን የማይታመን ነገር ተፈጠረ። ወቅቱ ደርግ ወድቆ አመራሮቹም ሽሽት ላይ ያሉበት ወቅት ነው። እጅጋየሁ በአስተናጋጅነት የምትሰራበት አትላንታ ውስጥ የሚገኝ ሆቴል ውስጥ የዕለቱን ሥራዋን ጀምራለች። ደንበኞቿን በውብ ፈገግታዋና በሚያላምድ ትሕትናዋ እያስተናገደች ወዲህ ወዲያ ስትል የቆየችው እጅጋየሁ በዕቃ ቤቱ አካባቢ ስታልፍ የሰላምታ ድምፅ ሰማች። ይህ ድምፅ ፍጹም የማትረሳው አሁንም ድረስ በቅዠቷ ብቅ እያለ የሚያስደነግጣት ድምፅ ነበር። ቆም አለች። ድምፁ ወደ መጣበት አቅጣጫ ተመለከተች። እንደገመተችውም የአዲስ አበባ ቅዠት የተባለውን አረመኔውን ቀልቤሳ ነገው አየችው። ከደርግ ውድቀት በኋላ ከኢትዮጵያ ተሰዶ ወደ አሜሪካ የመጣውና የፖለቲካ ጥገኝነት እየጠየቀ ያለው ቀልቤሳ እሷ በምትሰራበት ሆቴል ውስጥ በዕቃ አጣቢነት ተቀጥሮ በመስራት ላይ ነበር።
የትላንት ገራፊዋን ቶርች አድራጊዋን ሞቷን ያስመኛትን ቀልቤሳ ፊት ለፊት አየችው። እጅጋየው በፍጥነት ለጓደኞቿ ደወለች። የማይታመነውን አጋጣሚም ነገረቻቸው። ከሥራ በኋላም እኚህ ጓደኛ ማቾች ተገናኝተው ማድረግ ስላለባቸው ነገር ተነጋገሩ። ሕይወታቸውን ያበላሸባቸውን ይህን አረመኔ በአትላንታ ፍርድ ቤት ለመገተር ወሰኑ። እኚህ ጀግና ሴቶች ጠበቃ ቀጥረውና ብዙ እጅግ የበዛ ውጣ ውረዱን ታግሰው ክስ መሠረቱ። የፖለቲካ ጥገኝነት ለማግኘት ላይታች የሚለውን ቀልቤሳም ፍርድ ቤት አቆሙት። ቀልቤሳ የተዘረዘሩትን ክሶች ሁሉ ካደ። ራሱን እንደ ንጹሕ ሀገርና ሕዝብ ወዳድ ሰው አድርጎ ሴቶቹን ውሸታም ለማሰኘት ብዙ ጣረ። በቀጣዩ ቀጠሮ ቀን ግን ስለ ክሱ የሰሙና በዚህ ሰውና በደርግ መንግሥት የግፍ አለንጋ የተሸነቆጡ ብዙ ኢትዮጵያውያን ሴቶች ፍርድ ቤቱን ሞሉት። የዚህን ሰው አረመኔነት በመመስከርም የሚገባውን ቅጣት እንዲያገኝም የበኩላቸውን አበረከቱ። ቀልቤሳ ነገዎ ወንጀለኝነቱ ተረጋግጦ ወደ ሀገሩ እንዲመለስ ተወሰነበት። ወደ ኢትዮጵያ ተመልሶም ዕድሜ ይፍታህ ተፈረደበት። እነ ኤልሳቤት ከዓመታት በኋላ ፍትህ አግኝተው ከሚያባትታቸው የቁም ቅዠታቸው አረፉ። ይህ ከሆነ ከዓመታት በኋላ መዝገብ ሲያገላብጥ የሰብአዊ መብት ኮሚሽን ስለ እነዚህ ጀግና ሴቶችና ስላገኙት ፍትህ ያዘጋጀውን መጣጥፍ በአጋጣሚው ያነበበው ክሪስቶፈር ቼምበርስ የተባለ የፊልም አዘጋጅ ይህን የሚያስደንቅ ታሪክ ከአእምሮው ማጥፋት አልቻለም። ይህ እንደ ዶክመንተሪ ፊልም ተሰርቶ ለታሪክ መቀመጥ እንዳለበት ቢያምንበትም በወቅቱ በነበሩ ታሪኩንና ባህሉን በሚያውቁ የሀገሪቱ ሰዎች መሰራት እንዳለበት ስላመነ ወደፊት ሳይገፋበት ቀረ። ይህ የሆነው በ2009 አካባቢ ሲሆን 2010 ላይ ታሪኩ ከአእምሮ አልጠፋ ያለው አቶ ቼምበርስ ታሪኩን ራሱ ሊሰራው ወስኖ እኚህን ጀግና ሴቶች ማፈላለግ ጀመረ። በሀገር ቤትም ሆነ በስደት ከገጠሟቸው አጥንት የሚሰብሩ መከራዎችም በላይ እዚህ ዘመድም ሆነ አጋዥ እንዲሁም አለሁላችሁ የሚላቸው ደህና ስልጣንና ቦታ ያለው ሰው ሳይኖራቸው ራሳቸው ስደተኞች በሆኑበት ጊዜ ፍትህ ለማግኘት የሄዱት ርቀት እጅግ የሚያስደንቅ ነው። ስለ እነዚህ ጀግና ሴቶች ዓለም ማወቅ አለበት የሚለው ይህ ሰው ኤፋየር ዊዝ ኢን ወይም ፍትህ በሚል ርዕስ የ85 ደቂቃ አስደናቂ ዶክመንተሪ ፊልም ሰርቶ ለዓለም አስረከበ። በዚህ አዋርድ ተሸላሚ ዶክመንተሪ ፊልም ተወዳጇን ሱፐር ሞዴል ሊያ ከበደ እንዲሁም ፕሮዲውሰር ኤርሚያስ ወልድ አምላክን ጨምሮ ብዙ የወቅቱን ስሜት በትክክል የሚረዱ ኢትዮጵያውያን ስለተሳተፉበት እጅግ ተወዳጅና ስሜቱ በደንብ የሚጋባ ድንቅ ዶክመንተሪ ለመሆን በቅቷል። ውድ የአዲስ አገልግል ታዳሚዎች፣ ሀገራችን ሰላሟ እንዲበዛላት የፍትህ ጊዜም እንዲመጣለን እየተመኘን እኛ ለዛሬ በዚሁ አበቃን። አዳዲስ ቤተሰቦቻችን ቻናላችንን ሰብስክራይብ እያደረጉ ይቀላቀሉን። ያላችሁን ሀሳብ አስተያየት በኮመንት ሴክሽናችን በኩል ያጋሩን። ሰላም ይቆዩልን። አፍሪካ ወዲህ የተዋዛ ቀልድ ወዲያ የተካረረ ውጥረት አፍሪካ ወዲህ አወዛጋቢ መሪ ወዲያ ኮስታራ አሸባሪ ጦርነትና ቅብጠት ተስፋና ውድቀት ሽብርና ክብር ሙስናና ዝና በአፍሪካ ሁሉም አለ። ልዩ አፍሪካዊ ታሪኮችን በኢቲ ዴይሊ ሳቅም ስቅቅም ንድድም ፈገግም እያለን እዚህን ቆይ በአፍሪካዊ ታሪኮች እንዝናና ኢቲ ዴይሊ